ሰላም ሰላም ውድ የዚህ ቻናል ተከታታዮች እንኳን ወደ ዲጂታል ወረደድ ዩቲዩብ ቻናል በሰላም መጣችሁ። ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። ማቴማቲክስ ግሬድ 9 ዩኒት 2 ሶልቪንግ ኢኳሽንስ የሚለውን አዲስ ዩኒት እንጀምራለን ማለት ነው። እሺ፣ በዚህ ዩኒት ውስጥ የምናያቸው ዋና ዋና ኮንሰፕቶች አሉ። እነሱን ኮንሰፕቶች እኔ ጋር አንድ ባንድ እናያለን። እሺ፣ ለርኒንግ አውትከምስ አፍተር ኮምፕሊቲንግ ዚስ ዩኒት ዩ ዊል ቢ ኤብል ቱ ሪቫይዝ ሊነር ኢኳሽን ኢን ዋን ቫሪያብል ሚለውን ምን እናደርጋለን? ሪቫይዝ እናደርጋለን። ዩዝ ዲፈረንት ቴክኒክስ ኦፍ ሶልቪንግ ሲስተምስ ኦፍ ኢኳሽንስ ኢን ቱ ቫሪያብልስ። መጀመሪያ ኢን ዋን ቫሪያብል ካየን በኋላ ልክ እዚህ ጋር ኢን ዋን ቫሪያብል ካየን በኋላ ወዴት እንሄዳለን? ዩዝ ዲፈረንት ቴክኒክስ ኦፍ ሶልቪንግ ሲስተምስ ኦፍ ኢኳሽንስ ኢን ቱ ቫሪያብል እናያለን። ከዛ ቀጥለን ሶልቭ ሲምፕል ኢኳሽንስ ኢንቮልቪንግ አብሶሉት ቫልዩ አብሶሉት ቫልዩ የያዙ ኢኳሽኖችን ምን እናደርጋለን? ኮምፒውት እናደርጋለን። ከዛ ኮምፒውት ኢኳሽንስ ኢንቮልቪንግ ኤክስፖነንትስ ኤንድ ራዲካልስ የሚልም በዛው አብረን እያየን እየተማማረን እንሄዳለን ማለት ነው። እሺ፣ ከዛ ሶልቪንግ ኳድራቲክ ኢኳሽንስ የሚል እናያለን። አፕላይ ኢኳሽንስ ኦን ሪል ላይፍ ሲቹዌሽንስ። አሁን እነዚህን ሙሉ ከላይ የተማርናቸውን አፕላይ ኢኳሽንስ ኦን ሪል ላይፍ ሲቹዌሽንስ በዕለት ተዕለት ኑሯችን ላይ እንዴት አፕላይ እንደምናደርጋቸው አብረን ከኔ ጋር እያየን እንሄዳለን ማለት ነው። ሜን ኮንተንቱ ሪቪዥን ኦን ሊነር ኢኳሽንስ ኢን ዋን ቫሪያብል ኤንድ ቱ ፖይንት ቱ ሲስተምስ ኦፍ ሊነር ኢኳሽን ኢን ቱ ቫሪያብልስ ሶልቪንግ ነን ሊነር ኢኳሽንስ አፕሊኬሽንስ ኦፍ ኢኳሽንስ ኬ ተርምስ ሳመሪ ሪቪዥን ይሆናል ማለት ነው፣ መጨረሻ ዩኒቱን ስንጨርስ። እሺ፣ ማቴማቲክስ ግሬድ 9 ኢንትሮዳክሽን አለ። ኢኳሽንስ አር ላይክ ባላንሲንግ ዌት ማሽን ኦር ስኬል። የስ ኢኳሽን ማለት ምንም እንደምን ነው የምናየው ማለት ነው። ኤ ባላንሲንግ ዌት ማሽን ኦር ስኬል። ለምሳሌ ሱቅ ሄዳችሁ እቃ አስመዝናችሁ ስትገዙ ምን አለ? ቢም ባላንስ አለ፣ ነጣሪ ሚዛን አለ። ያ ማለት ምንድን ነው? የምንፈልገውን እቃና ሚዛናችን። ለምሳሌ አንድ ኪሎ ግራም ስኳር ከሆነ ማስመዝን የፈለግነው በአንድ በኩል አንድ ኪሎ ግራም እናስቀምጣለን፣ በአንድ በኩል ስኳር እናስቀምጣለን፣ እንመዝናለን። ልክ ኢኳሽኖችም ልክ እንደዚ አይነት ባህሪ ነው ያላቸው ማለት ነው። if you have seen a weighing machine ለምሳሌ weighing machine ብንወስድ ይላል you may have thought that an equation an equal amount of weight has to be please እኩል ክብደት ያላቸው ምኖች ክብደት ያላቸው ነገሮች በሁለት ወገን ምን ይላሉ ይቀመጣሉ on either side for scale be considered what balance ይላል if you add some weight to one side and the scale will point on one side the two sides are no more in balance. እሺ if you add some weight on one side ለምሳሌ በአንደኛው ሳይድ ላይ ክብደቱን ትንሽ ብንጨምረው በሌላኛው ስኬል ላይ ደግሞ ዝም ብለን እንዲሁ ብናስቀምጥ መጀመሪያ የነበረውን ብናስቀምጥ ሁለቱ ሳይድ ምን አይሆንም እኩል ሆኖ ለብዙ ጊዜ አይቆይም ይላል። ስለዚህ ኢኳሽንስ አቤድ ባይ ዘ ሴም ሪዝነብል ጀጅመንት። ስለዚህ ኢኳሽኖችም እንደዚህ አይነት ምን አላቸው ባህሪ አላቸው። ይህንን በደንብ እያየን ስለምንሄድ አሁን ኢንትሮዳክሽኑን አይተነው ብንሄድ ጥሩ ነው። ዋትኤቨር ኢዝ ዋን ሳይድ ኦፍ ዘ ኢኳሽን ሳይን መስት ሃቭ ኤግዛክትሊ ዘ ሴም ቫሊዩ ኦን ዘ አዘር ሳይድ አዘርዋይስ ኢት ቢከምስ ዋት ኢንኢኳሊቲ ምን ይሆናል ያለ እኩልነት አረፍተ ነገር ይሆናል ማለት ነው። ስለዚህ አሁን ለምሳሌ ሱቅ ሄዳችሁ ስታስመዝኑ ምናምን በአይናችሁ አይታችሁ ሚዛኑ ወደ አንድ ወገን ያመዘነ ከሆነ ምን አለ ማለት ነው፣ ሚዛኑ ላይ ችግር አለ ማለት ነው። ስለዚህ እንዲስተካከል ማድረግ ነው። ኢን ኤርሊየር ግሬድስ ዩ ለርንድ አባውት ሊነር ኢኳሽንስ ኢን ዋን ቫሪያብል። በታች ክላስ አሁን ከስንት ለምሳሌ እንዲሁ እንበል እና ከአምስት እስከ ስምንተኛ ክፍል የክላስ ደረጃችሁ ምን ሊነር ኢኳሽን ኢን ዋን ቫሪያብል ተምራችኋል። ያ ማለት ኤክስ ፕላስ ቢ ዊች ኢዝ ኢኳል ቱ 04 ሚል ሊነር ኢኳሽን ኢን ዋን ቫሪያብል ተምራችኋል። ዌር ኤ ኤንድ ቢ አር ዋት ኮንስታንትስ በት ኤ ኢዝ ዲፈረንት ፍሮም ዜሮ። አዎ ኤ ከዜሮ የተለየች መሆን አለበት፣ ካልሆነማ ሊነር ኢኳሽን አይሆንልም። ለምን ዜሮ ሲባዛ አሁን ይሄ ቢ እኩል ነው ዜሮ ሆነ ማለት ቢ ምን እኩል ነው ዜሮ ኮንስታንት ስለሚሆን ማለት ነው። ዘ ሜትድ ኢዝ ሶልቭ ኢን ዘ ፕሬዘንት ዩኒት ዩ ዊል ፈርዘር ዲስከስ ሲስተምስ ኦፍ ሊነር ኢኳሽንስ ኢንቱ ቫሪያብል። ስለዚህ ቀጥል በዚህ ዩኒት ውስጥ የምናየው ምን አለ ከሊነር ኢኳሽን ኢን ዋን ቫሪያብል የቀጠለ ቱ ሊነር ኢኳሽን ኢን ቱ ቫሪያብልስ እናያለን ማለት ያ ማለት ምን ማለት ነው ኤ ኤክስ ፕላስ
ወይም x plus y which is equal to 0 x plus y which is equal to b ምን አይነት ይሆነበት ማለት ነው። ያ ማለት ሁለት ቫሪያብል x and y የተባሉ ሁለት ቫሪያብሎች ያሉት equation እናያለን ማለት ነው። equations involving non-linear equations such as አሁን ደግሞ equations involving non-linear equations እዚህ ጋር በደንብ ብያስተዋላችሁ ተርሞች equations involving non-linear equations the first one is absolute value equation exponents radicals and quadratic equations አሁን እነዚህ ይሄንን ዩኒት እስክንጨርስ ድረስ ምን እናያለን equations involving absolute values equations involving exponents equations involving radicals and also equations involving quadratic equations የሚሉ ኮንሰፕቶችን በደንብ አንድ ባንድ ስቴፕ ባይ ስቴፕ ያየን ይላል አሁን እስኪ 2.1 review of linear equation in one variable ይላል activity 2.1 determine whether each of the following is a linear equation in one variable or not አሁን ይውላችሁ የሚከተሉትን ኢኩዌሽኖች ምንድነው ሊኒየር ኢኩዌሽን ኢን ዋን ቫሪያብል ነው ወይስ አይደለም ይያላችሁ ለዩ ይላል አሁን ምንድነው ሊኒየር ኢኩዌሽን ኢን ዋን ቫሪያብል ከሆነ ከፊት ለፊቱ ሊኒየር ኢኩዌሽን ኢን ዋን ቫሪያብል ብለን እንጽፋለን ወይም ደግሞ ኖት ወይም ደግሞ ሊኒየር ኢኩዌሽን ኢን ዋን ቫሪያብል ከሆነ ራይት እናርገው ካልሆነ ደግሞ x ይያረግን ለምሳሌ አሁን ምንድነው ብያችኋለሁ ቀደም ax any equation which is written in the form of ax plus a times x plus b which is equal to 0 form is always a linear equation that means for example ax which is equal to t1 ምን ማለት ነው አሁን በዚህ ፎርም ስታስቀምጡት ምን ማለት ነው ኮንስታንታችን ማነች b ነች አሁን ይሄው b ኮንስታንታችን b ነች ስለዚህ በዚህ ፎርም ስጽፈው ምን ይሆናል አሁን 10x 10 x ሁሉንም እንደዚህ አልሰራማ ግን የተወሰነ 1 2 3 ቶች ላሳያችሁና ከዛ መልሱን እየሰራ ነው ምን ax እሺ ማይነስ ቲዮኒ which is equal to 0 ፎርም አሁን በፎርሙ ስንጽፈው አሁን b ስንት ነች ማለት ነው ቲዮኒ እሺ s a which is equal to 10 b which is equal to minus ቲዮኒ 0 as it is ተቀመጠ so this type of equation is said to be linear equation in one variable so this is right አርገን እንሄዳለን በተመሳሳይ ልክ ቲዮኒ 2 x minus 10 minus 11 which is equal to 0 ይላል 22x ይቀነሰ 11 እኩል ነው 0 ሊኒየር ኢኩዌሽን ኢን ዋን ቫሪያብል ነው ወይስ አይደለም ስንል ነው ቫሪያብላችን ማን ነው x t12 and 11 are constants ይሄ 22 a-ን ይወክልና 11 minus 11 ደግሞ b-ን ይወክላል so which is equal to 0 ምን ሆነ ሊኒየር ኢኩዌሽን ኢን ዋን ቫሪያብል ራይት አድርገን እንሄዳለን እሺ 4x plus 9 which is equal to minus 11 አሁን እዚህ ጋር ምንድነው የምታደርጉት ኮሌክት ላይክ ተርም መጠቀም ነው ወደ የት ፎርም ለመቀየር ax + b which is equal to 0 ፎርም ለመቀየር ማለት ነው ያ ማለት ምን ማለት ነው c ጋር c እሺ 4x 4x እሺ plus what 9 minus 11 እኩል ነው minus 11 ይቀርታ ስለዚህ ምንድነው የምናደርግ ኮሌክት ላይክ ተርም ማለት ይችንን 11ን ወደዚህ እናመጣታለን አሁን ምንድነው ልክ ልክ እንደ ዌቲንግ ማሽን ፎርም መልኩ ማስቀመጥ ለምሳሌ እዚህ ጋር 9 አለ ከ9 ላይ ስንት ደምራለሁ 11 ደምርኩ እሺ ከዛኛው ደግሞ ምን ላደርጋለሁ ማይነስ 10 ማይነስ 11 ፕላስ 11 እሺ ከሆነ ኢኩዌሽን ላይ በራይት ሳይድም በሌፍት ሳይድም ተመሳሳይ ቁጥር ብንደምር ወይም ደግሞ ተመሳሳይ ቁጥር ብንቀንስ የኢኩዌሽኑን ምንድን ባላንስ ምን አይልም አይቀይርም ይላል አዎ ልክ ዌቲንግ ማሽን ማለት ብሎ እዛ ኢንትሮዳክሽኑ ላይ ዲፋይን ያደረገልን ለዛ ነው ስለዚህ እዚህ ጋር 9 ሲደመር 11 ስንት መጣ 20 ማለት ነው ስለዚህ 4x እሺ 4x ፕላስ ቲዮኒ እቺ 20 ነች ይቅርታ 20 which is equal to ስንት መጣ 0 መጣ so 4x ሲደመር 20 እኩል ነው 0 ምን የቱን ፎርም ያዘልን ax which is equal to b ጋር ተመሳሳይ ፎርም ያዘልን so a which is equal to 4 and b which is equal to 20 so this type of equation is said to be linear equation yes linear equation እዚህ ጋር 7x plus እኩል ነው 0 ይሄም linear equation ለምን why a which is equal to 7 x as it is variable b which is equal to 0 ስለዚህ ይሄም ምንድነው linear equation with one variable x square plus x which is equal to ይሄ quadratic equation ይሄ quadratic form ስለሆነ linear equation with one variable አይደለም ለምን exponent እዚህ ጋር ስንት ነው 2 the exponent of x is
2. But linear equation in one variable is always ax plus b. Degree is 1. Each in degree beta is 1. And so ehi mendeno adellem ehin men adergallo x eshi x plus 2y which is equal to 1. Ahon ezi ga linear equation in two variables no kulat variable ne yalle. The first variable is x and the second variable is y. So this is not a linear equation. Ehim adellem 4y plus 5 which is equal to minus 11. Ehi linear equation with one variable no variable achin man no y. A which is equal to 4, B which is equal to 5, him constant alle, sorry, B which is equal to 5 sa, minus 18 alle, back any side, back gram side, 18 in dumber, but I'm see dumber 18 centimeter, high so slazy, 4y, 4y, h 4y plus high so, which is equal to 0 form slay other than him and yona 4y plus 23 which is equal to 0. So this equation is a linear equation with one variable 2a plus 3 which is equal to 4 twice of a plus 3 which is equal to 4. Eshi awon eziga constant achin manage hulat constant hulat no variable achin eziga n no variable argam no wasd slazi 3 which is equal to 4. Zigaon manaling so sikanas arat the left side and the right side and aratara sikanas minus 1 2a 2a ishi minus 1 which is equal to 0 form one minus 0 form. So many honala equation this equation is linear equation with one variable. Our variable in this equation is a. Yes, shawna mzig hinden mulu simplify satarabut mendanamikara. Like ax plus b which is equal to 0 form no mizilen malas no slazi simplify madreg chilalo 3n plus 15 eziga minus 12 minus n minus 2n eziga sent eziga minus 4n alleñ eziga 3n alleñ wede samataw 7n yihonal eziga minus sent alleñ minus 12 eziga 15 alleñ wedezi wede lef samataw ihan form yizal simplify madreg no nanta slazi linear equation yinu one variable no yimiyono malas. Ihim lik za el na bila inda sarano linear equation in one variable, but this is not linear equation in one variable. Ihe adellem. Why? Because y and x at the same time are two variables. So this is not linear equation in one variable. This is not also linear equation in one variable. Ihim yom adellem. Lemon quadratic equation nam yon oma. Selezi activity win da ziyargan sarano malasun. Hulatanya solve the above linear equation in one variable. Equation un solve barar guilal. Ihim kalal no. Ginski example certain nanta check taragalachu malatu ahon ne definition ulay ligba definition uga min ilal 2.1 when an equation in one variable has exponent equal to 1. Yes, when an equation in one variable has exponent which is equal to 1, it is said to be linear equation in one variable. Ye variable degree yohana linear equation that's how is the equation a variable degree 1 kawana the equation is said to be linear equation in one variable. Let me say on ax plus b which is equal to 0, ax plus b which is equal to 0. On a and b are constants, but a is different from 0. X is a variable, its equation co-exponent is what, 1. On the exponent to the thousand and when its degree is 1. So that's ax plus b which is equal to 0, where x is the variable and a and b are real coefficients. Yes, real coefficients or constants. A is different from 0. This equation is has only one solution. So that's in the linear equation in one variable and solution bicha ne yallo and solution bicha ne yallo maalesu. Eshi, steps for solving a linear equation in one variable. The following steps are followed. Aw lemsale linear equation in one variable yaazu problem ochin sinfata min katalacho arat step och alu yemejemariyo mindeno minnareg. Step 1, use LCM least common multiple to clear the fractions if any. Lemsale aw ka linear equation in one variable lay min kale fraction kale fractionun lematfat min nitekemalen ye fractionun least common multiple ምን እንላለን እንጠቀማለን። ሊስ ኮመን መልቲፕል ሚንስ ትንሹን የጋራ ብዜት እንጠቀማለን ማለት ቱ ክሊር ኳት ዘ ፍራክሽኑን ለማጥፋት ምን እንጠቀማለን? ሊነር ኢኩዌሽን ኢን ዋን ቫሪያብል ላይ ያለውን ፍራክሽን ለማጥፋት LCM ወይም ሊስ ኮመን መልቲፕል እንጠቀማለን ይላል።
step 2 simplify both sides of the equation. ሁለቱንም side of equation ምን እናደርጋለን? Simplify እናደርጋለን. ምን በማድረግ? Variable-ን በአንድ side, constant-ን በአንድ side በመጻፍ ማለት ነው. እሺ. Isolate the variable. Variable-ን ምን እንላለን? እንለያለን ማለት. ከዛ verify your answer መጨረሻ ላይ ምን አንድ solution ምን እናደርጋለን? Answer እናስቀምጣለን ማለት ነው. እንግዲህ እነዚህ examples እንሰራ exercise practice እናደርግ ከላይ ያለውን አክቲቪቲ የመሰሉ ጥያቄዎችን ስንሰራ ምን አይነት ስቴፕ ነው የምንከተል? ልክ እንዳሁኑ ተመሳሳይ ስቴፕ ነው የምንከተል ማለት ነው። እዚህ ጋር ምን ይለኛል? solve for x if ይላል። x plus 2 is equal to 0 a ላይ ማለት ነው። and b ደግሞ 3x plus 4 which is equal to 10። አሁን እንዲህ ባይን ስታዩ ይሄ ኢኩዌሽን ስንት ነው ያለው? አንድ ቫሪያብል whose degree is only 1 ዲግሪው ስንት ነች? አሁን ኤክስፖነንቷ ስንት ነች? 1 እዚህኛው 3x plus 4 which is equal to 10 whose degree is 1 but 3 and 4 are the coefficients of the equation or the constants of the equation. Yes? ስለዚህ solution ትሉና ምንድነው የምታደርጉት? የስቴፑን በደንብ እስከተን ለማመዱ step by step የጻፋችሁም ቢሆን መለማመድ ነው። ወረቀት ላይ ማለት ነው። ማት ዝም ብሎ ባይን አይጠና። በወረቀት ነው የምታጠኑት። ከዛ solution ይልና add minus 2 on both sides of to isolate the variable. አሁን እዚህ ጋር ምንድነው የሚል? add minus 2 on both sides of to isolate the variable x. አሁን መጀመሪያ ከstart ከዚህ ጋር ነው የምትጀምሩት። ለምሳሌ እዚህ ጋር x plus 2 sorry እሺ ይቀርታ እዚህ ጋር ምንድነው የምናደርገው? x plus 2 which is equal to 0 ምን ይለኛል? እዚህ ጋር adding minus 2 on both sides of 2 isolated the variable ይላል። አሁን ኢኩዌሽኑ እንዲህ ከጻፋችሁ በኋላ በሁለቱም ሳይድ ምን ይላል? ኔጌቲቭ 2 ኔጌቲቭ 2 ምን በል ደምር ይለኛል። ስለዚህ ምን አደርጋለሁ? x እሺ plus 2 እሺ ከዛ ምን አድርግ ብሎኛል? ኔጌቲቭ 2 ከሁለቱም ሳይድ ደምር ስለተባሉ ብራኬት ተጠቀሙና ልክ እንደዚህ ማለት ነው። እሺ ከዛስ ከሁለቱም ሳይድ 0 እሺ ፕላስ ማይነስ 2 ይሄው አሁን አንድ ስቴፕ ሄድኩኝ ማለት ነው እስከተ ለማመዱ። እሺ ከዛ x ፕላስ 2 ፕላስ ማይነስ አለ። ፖዚቲቭ ሲባዛ በኔጌቲቭ which is always positive sorry ኔጌቲቭ አሁን ፖዚቲቭ ቁጥር ሲባዛ በኔጌቲቭ ቁጥር መልሱ ሁልጊዜ ምንድነው? ኔጌቲቭ ነው። ይሄን ታውቃላችሁ። ስለዚህ አሁን እዚህ ጋር ምን ማለት ነው? ስቴፑን ስትሄዱ x እሺ ፕላስ 2 ማይነስ 2 ግራንድ አትጋቡ። እዚህ ጋር አሁን እንዴት ነው እዚህ ጋር ይሄኛው ለምንድን ነው ቁጥሩ የጠፋው? x ብቻ ይቀራው እንዳትሉ ብዬ ነው። እኩል ነው። ምን ይሆናል? 0 እዚህ ጋር ምን ይቀራኛል? 0 ማይነስ 2 ለምን ኔጌቲቭ ሲባዛ በኔጌቲቭ ኦልዌይስ ፖዚቲቭ ስለሆነ ኔጌቲቭ ስለሆነ ማለት ነው። ከዛ x እሺ ፕላስ እዚህ ጋር ምን ቀረኝ? yes 0 አይደል? እኩል ነው ማይነስ 2 ስለዚህ the last answer is x which is equal to minus 2 የመጨረሻ ስቴፓችን ይሄ ይሆናል ማለት ነው። ስትሰሩ ልክ እንደዚህ ያደርጋችሁ ነው ምሰሩ x plus yes እንደዚህ ያደረገ ከዛ x which is equal to minus 2 is your solution set so the value of my x is which is equal to minus 2 ማለት ነው። ማለት ነው ከx ቦታ መጣ ኔጌቲቭ 2 ብንተካ ኔጌቲቭ 2 plus 2 which is equal to 0 check ስናደርገው ምንድነው 0 መምጣት አለበት ማለት ነው። ስለዚህ እዚህ ጋር b ደግሞ 3x plus 4 which is equal to 10 simplify similarly በተመሳሳይ ልክ adding both sides of the equation minus 4 አሁን ከሁለቱም ሳይድ ኦፍ ኢኩዌሽን ላይ ምን ተደርጋላችሁ? minus 4 minus 4 ትደምራላችሁ። አሁን እዚህ ጋር 3x plus 4 minus 4 which is equal to 10 minus 4 ስለዚህ 4 ሲቀነስ 4 ምንድነው? 0 ስለዚህ 3x plus 0 which is equal to ምን ይሆናል? 10 ሲቀነስ 4 ደግሞ 6 3x which is equal to 6 ይቀረናል። yes 3x which is equal to 6 ከዛ በኋላ x-ን ብቻውን ለማስቀረት ምን ታደርጋላችሁ? ዲቫይዲንግ ቦዝ ሳይድ ባይ ዋት 3 እዚህ ጋር አሁን እዚህ ጋር ይኸኛውን አንድ ስቴፕ ተዘሏል። ስለዚህ ምንድነው የምታደርጉት? 3x 3x እሺ ዲቫይድድ ባይ ዋት 3 which is equal to እሺ 6 ዲቫይድድ ባይ 3 ከዛ ምን ይቀረኛል? 3 በ3 ይጠፋና x which is equal to 6ን በ3 አካፍል ስንት ይቀረኛል? 6 ካፈለ 3 ስንት ማለት ነው?
ሁለት ይቀራል ማለት ነው ሁለት። ስለዚህ ዮር አንሰር ኢዝ ሁለት። ሶ ሂንስ ኤክስ ዊች ኢዝ ኢኳል ቱ ቲ ቱ ኢዝ አወር ሶሉሽን ሴት። እንዲህ እንዲህ እያደረግን ጥያቄዎችን አንድ በአንድ እንሰራለን። ኤግዛምፕል ነው። አዎ አሁን ቅድሙ ስቴፕ ላይ ምን ተብለናል? ከሊነር ኢኩዌሽን ከተሰጠን ሊነር ኢኩዌሽን ላይ ፍራክሽን ካለ ፍራክሽኑን ምን እናደርጋለን? በሊስት ኮመን መልቲፕሉ እናጠፋለን ይለን ብሎን ነበራል። ስለዚህ እዚህ ጋር ምን አለኝ? እሺ ይሄው እዚህ ጋር ምን አለኝ? 5 ኦቨር 4 ኤክስ ፕላስ 1 ኦቨር 2 ዊች ኢዝ ኢኳል ቱ 2 ኤክስ ማይነስ 1 ኦቨር 2 5 ኦቨር 2 ኤክስ ፕላስ 1 ኦቨር 2 ዊች ኢዝ ኢኳል ቱ 2 ኤክስ ማይነስ 1 ኦቨር 2 ዋት ዘ ኤል ሲ ኤም ኦፍ 4 ኤንድ 2 የስ 2 ሶሪ 4 ይሆናል። አ ያ የዘ ኤል ሲ ኤም ኦፍ አሁን ኤል ሲ ኤም ኦፍ እሺ ፎር ቱ መጀመሪያ የምትወስኑት የእነዚህን ኤልሲኤም ነው። ትንሹ የጋራ ብዜት ማነው ማለት ነው? አራት አይደል? የአራት እና የሁለት ትንሹ የጋራ ብዜት አራት ነው። ከዛ በኋላ ሁለቱንም ሳይድ በማን ታባዙታላችሁ? በአራት በአራት ታባዙታላችሁ። ይኸው ዘ ኤልሲኤም ኦፍ ፎር ኤንድ ቱ ኢዝ ፎር። ሶ ዘን እስቲ ምን ታደርጋላችሁ? ኤልሲኤሙን ከወሰናችሁ በኋላ ሁለቱንም ሳይድ በምን ታባዙታላችሁ? በኤልሲኤማችሁ ማን 5 over 4 x plus 1 over 2 5 over 4 x plus 1 over 2 which is equal to 4 into ይኸው ብራኬት ተጠቀመና 2x minus 1 over 2 አደረገ። using LCM to clear the fraction yes LCM ተጠቀሙ። ይሄ ነው LCM አይደል? አዎ። ከዛ በኋላ now ምንድን ነው የምታደርጉ? simplify the equation equationን simplify ማድረግ ነው። ከዛ በኋላ ይኸው እዚህ ጋር አሁን ወደ ላይ ትንሽ ከፍል አድርገውና ይኸው ምን አለ እዚህ ጋር አራት እሺ እዚህ ጋር ምን አለኝ? አራት እሺ። እንግዲህ ብራኬቱን ለማጥፋት ምን ማድረግ ነው? እዚህ ጋር በአራት ሳባዘው ይሄ በአራት አራት ሲባ 20 ይመጣል አይደል? 20 ሲካፈል ለአራት ደግሞ አዚቲ ስንት ነው? 5x ይኸው 5x እዚህ ጋር መጣ። ከዚህ ጋር ደግሞ አራት ሲባዛ በዋን ኦቨር 2 ይኸው አራት እሺ። አራት ሲባዛ እሺ በአንድ ኦቨር በዋን ኦቨር 2 ይሄው አራት። ይሄ ማለት ምን ማለት ነው? አራት ሲካፈል ለሁለት ማለት ነው። አራት ሲካፈል ለሁለት ስንት መጣ? እዚህ ጋር ሁለት። ይሄው ሁለት አራት ሲካፈል ለሁለት ሁለት መጣ። ከዛ እዚህኛው ደግሞ ከሌፍት ሳይድ ያለው ደግሞ አራት ሲባዛ በ2x እሺ ስንት መጣ? 4 times 2 which is equal to 8 yes 8 8x እሺ። እዚህ ጋር ልክ በተመሳሳይ አራት ሲባዛ በአንድ ሁለተኛ ስንት መጣ? 2 መጣ yes ስንት መጣ? 2 ስለዚህ 5x plus 2 እኩል ነው 8x minus 2 ሲምፕሊፋይ አድርገን ማለት ነው። በኤልሲኤሙ ሲምፕሊፋይ አድርገን ጨረስን። ሁለተኛ ስቴፕ ሶስተኛ ስቴፕ ምን ማድረግ ነው? collecting like terms እሺ 5x plus 2 minus 8x which is equal to 8x minus 2 minus 8x ምን ማድረግ መጀመሪያ ምን አደረገ? ቫሪያብሉን በአንድ ወገን ለመጻፍ አንድ ስቴፕ ሄደ። ያ ማለት ማለት ነው 5x minus 8x which is equal to 3x ይመጣል። ከዛ እዚህ ጋር ዚቲስ ስንት አለ? 2 እዚህ ጋር ምን አለች? ኔጌቲቭ ቱን አልነካም እስካሁን። እሺ ከዛ ምን እናደርጋለን? ይሄው ከዛ ማይነስ 3x ማይነስ ፕላስ 2 ዊች ኢዝ ኢኳል ቱ ማይነስ 2 ሌፍት ሳይዱ ላይ አሁን ደግሞ ምን ማድረግ አለብኝ? ቱን ከማይነስ 3x ፕላስ 2 ላይ ማይነስ 2 በመደመር እንደገና ከኔጌቲቭ ቱ ላይ ማይነስ 2 በመደመር ምን አደርጋለሁ? ሌፍት ሳይዱ እና ራይት ሳይዱ ምን አደርጋለሁ? ባላንስ አደርጋለሁ ማለት ነው። እሺ እዚህ ጋር እያያችሁ ነው። ከዚህ ጋር ነው ያለሁት ማለት ነው። አሁን እዚህ ጋር ስለዚህ ምን አደረኩ? ማይነስ 3x ፕላስ 2 ማይነስ 2 ይሄው አሁን ምንድነው? ቫሪያብሉን ብቻውን ቫሪያብሉን ብቻ በአንድ ወገን ለማስቀረት እዚህ ጋር ሁለት ፖዚቲቭ ቱ አለ። ከዛ ፕላስ ማይነስ 2 አረኩበት። ከዛ ማይነስ 2 ፕላስ ማይነስ 2 ኤስ ይሄ ማይነስ 2 ላይ እንደገና ማይነስ 2 ደመሩበት። ለምን እቺኛው ማይነስ 2 ከዚህ ከሌ ምን ማድረግ አለብኝ? ማጥፋት አለብኝ። ስለዚህ ማይነስ 3x ይኸው 2 ማይነስ 2 ስንት ስለዋል? ኔጌቲቭ ሶሪ ዞሪ 0 ስለሆነ ማይነስ 3 እኩል ነው ማይነስ 4 መጣ። አፍተር ሲምፕሊፋይንግ ቦት ሳይድስ ኦፍ ዘ ኢኩዌሽን ይላል። እሺ ይሄ ምን ማድረግ ነው? ቦት ሳይድ ኦፍ ኢኩዌሽኑ ምን አደረገ? ሲምፕሊፋይ አደረገ። ዘን ኤክስን ብቻዋን ለማስቀረት ይህኛውንም ሳይድ በምን አካፍለዋል? በኔጌቲቭ 3 አካፍለዋል። ይህኛውን በኔጌቲቭ 3 ይኸው አሁን እዚህ ጋር እዚህ ከደረሳችሁ በኋላ ምንድን ነው የምታደርጉት? ይህኛውንም በኔጌቲቭ 3 ታካፍሉታላችሁ። ይህኛውም በኔጌቲቭ 3 ይካፈላል።
ስለዚህ በኔጌቲቭ 3 ስታካፍሉት ምን ቀረ? ኔጌቲቭ ሲካፈል ለኔጌቲቭ which is always positive. ስለዚህ x which is called 4 over 3 your solution set isolating the variable. አሁን variableውን ብቻውን አስቀረን ማለት ይሄ እሺ left hand side right hand side ይላል። ይሄ ነው ስቴፕ ነው 5 ሲባዝ 5 over 4ኛ እሺ 4 over 3ኛ plus 1 over 2 እሺ 5 over 3 አሁን ቼክ እያደረገን ነው 13 over 6 መጣ የትኛው left hand side right hand side ነው ሲሰራ ደግሞ 2 which is equal to 4 over 2 into 4 over 3 ይሄው የx ዋጋ 4 over 3 ነው በየተካ ነው ካለኝ minus 1 over 2 ይሄው ዚ ላይ ላይ ወስዶ ተካ ከዛም ምን መጣ 13 over 6 13 over 6 so the right the left hand side and the right hand side are equal verifying the answer so your solution set is correct example 3 እሺ the length of the isosceles the isosceles triangle is what 6 meter what the length of the isosceles triangle is 6 meter more than its base length ከቤዝ ሊንግዙ በስንት ይበልጣል በ6 ይበልጣል ና if the perimeter of the triangle is 54 አሁን ምን ተሰጣን የትሪያንግሏ ዙሪያ ተሰጣን perimeter means ዙሪያ ማለት ዙሪያ ማለት ሁሉንም ሳይድ ስትደምሩ የምታገኙት ውጤት ምን ይባላል perimeter ይባላል እሺ of the triangle is 54 meter then find the length of the sides of the triangle ከዛ በኋላ ምን አለ የትሪያንግሉን ሳይዶች ርዝመት ምን በሉ ፈልጉ ተባለ እሺ ሶሉሽን ይሄው ትሪያንግሉ ይሄ ነው ከዛ አይሶስለስ ማለት ምን ማለት ነው ሁለቱ ጎኖቹ እኩል የሆነ ትሪያንግል ማለት ነው አይደል አዎ ከዛ እዚህ ጋር ቤዝ ተሰጥቷናል ቤዝ ሌንግዙ ይሄ ነው ከዛ ቢ ቢ ያልነበረት ምክንያት ምንድነው አይሶስለስ ስለሆነ ሁለቱ ጎኖቹ ምንድናቸው እኩል ናቸው ከዛ ጊቭን ላይ ምን ተብሎ ምን ሚል ፓራሜትር አለ ጊቨኑ ላይ እንዳየ ነው ቀደም ምን ይላል ዘ ሌንግዝ ኦፍ ዘ አይሶስለስ ትሪያንግል 6 ሜትር ሞር ዛን ኢትስ ቤዝ ሌንግዝ ዋት ኢዝ ቤዝ ሌንግዝ 6 የአይሶስለስ ትሪያንግሉ ሌንግዝ ይላል ከቤዝ ሌንግዙ በስንት ይበልጣል በ6 ይበልጣል ስለዚህ ሌት አሲም ዛት ዘ ቤዝ ኦፍ ዘ ሜጀር ቱ ቢ የቤዝ የዚህ የቤዙን ሌንግዝ ርዝመት ኤ ብንለው ሄው ኤ a ከዛ በኋላ hence each of the legs measures b which is equal to a plus b why because the length of the isosceles triangle is 6 more than its base length ስለተባለ ማለት ነው meter then the perimeter of the triangle is the sum of the lengths of the three sides አሁን perimeter ማለት ምን ማለት ነው perimeter which is equal to መጀመሪያ perimeter ማለት ምን ማለት ነው the length of each sides of ማለት ሶሪ ዘ ሰሙ ዘ ሳሚሽን ኦፍ ኢች ሳይድ ሶ ዘ አይሶስለስ ትሪያንግል ዋት ሚንስ ዛት ሚንስ ቢ ኤስ ፕላስ ዋት ቢ ኤስ ፕላስ ዋት ኤ አዎ ለምን ዚስ ዋን ኢዝ ዚስ ዋን ፕላስ ዚስ ዋን ፕላስ ዚስ ዋን እነዚህም ስንደምር ማለት ነው ከዛ ቢ ፕላስ ቢ ፕላስ ኤ ስንት ይመጣ ማለት ነው ኤ ፕላስ እስቲ በቅደም ተከተል አድርገውና ትዋይስ ኦፍ ምን መጣ ማለት ነው b mil equation አገኛችሁ this is the equation of the perimeter of the isosceles triangle ከዛ በኋላ ምን ማድረግ ነው substitute ማድረግ ነው የሚጠበቅብን ማለት ነው ስለዚህ the perimeter of the triangle is 54 ተሰጥቶኛል ከዛ ነገር ግን እቺ base የ b is which is equal to twice of sorry a plus 6 mil አላ ስለዚህ አምጣችሁ ምን ታረጋጋታላችሁ direct substitute ታረጋጋሉ a እሺ plus to into what is the relationship between b and a so, yes a plus ምንድነው ብለናል ቀደም 6 6 እቺ 6 ነች እሺ b እንዳታርጓ 6 እቺ 6 ነች እንደያርጋችሁ ኢኳሽን ታስቀምጣላችሁ now ምን ማድረግ ነው ብራኬቱን ሪሙቭ ማድረግ ማለት twice of a plus እሺ a plus twice of a እሺ plus እቺ 6 ነች ብያችኋለሁ አጣጣፊ ነው እንጂ 2 ሲባዛ በ6 12 ስለዚህ እዚህ ጋር ስንት ነገር ግን ፐርሜትሩ ስንት ነው ተብያለሁ 54 አይደል እንደውሰበሰባችሁ እዛ ጋር ሲሰራ 54 ነው እሺ a + a 3a አይደል 50 እቺን 12 ደግሞ ወደዚህ ላምጣትና 54 ሲቀነስ 12 which is equal to
3a ይቀረኛል ማለት ነው። ስለዚህ ቫሪያብሉን ባንድ ወገን ቁጥሩን ባንድ ወገን ጻፉ። እዛ በኋላ 54 ሲቀነስ 12 ከ ምን ማለት ነው? 4 ሲቀነስ 2 2 አይደል? 42 ይቀረኛል 42 which is equal to 3 a yes. ከዛ በ3 በ3 አካፍል 4 ሲደመር 2 ምን 4 ሲደመር 2 6 ነው። 6 ደግሞ ለ3 ይካፈላል። አሁን ዲቪዚቢሊቲ ዲተርሚናንት አስተውሳላችሁ ያስባለሁ። ስለዚህ 42 ሲካፈል ለ3 እሺ ስንት ይመጣል? 1 እሺ 6 16 ይመጣል ማለት ነው። ሶ ዮር አንሰር እዚህ ጋር ኦ ሶሪ 16 ሳይሆን እዚህ ጋር ስንት ነው የሚቀር? ይቀርታ 12 ነው የሚመጣው። ስለዚህ ኤ which is equal to ስንት መጣ? 12 በዚህም ሰራችሁት በዛም ሰራችሁት እሺ ማለት 14 ነው የሚመጣ እንጂ 14 12 ሲካፈል ለ3 4 ስለሆነ ማለት ነው ይቀርታ 14 ነው። ይሄው አሁን ልክ እኔ የሄድኩትን ስቴፕ እዚህ ጋር ስትሄዱ እንደዚህ ብትሄዱ ጥሩ ነው። ከዛ በኋላ a plus twice of a which is equal to 3a yes 42 በ3 በ3 ስታካፍሉት a ስንት ይቀር? a እኩል ነው 14 ሚል ታገኛለህ። ዘን b which is equal to 14 ሲደመር 6 so b which is equal to ስንት መጣ? ቲዮን yes እዚህ ጋር ወስደን እዚህ ጋር ብንተካው ተመሳሳይ መልስ ነው የምናገኝ አይደል? አዎ b ስንት መጣ? 20 so መልሱን እንዲህ አድርገን ሰራን ማለት ነው። ቼክ ብታረጉት ፐርሜትሩ ጋር ወስዳችሁ ከፐርሜትሩ ጋር ቼክ ብታረጉት 54 ይመጣል ማለት ነው። እሺ ኤክሰርሳይዝ 2.1 ሶልቪንግ ዘ ፎሎዊንግ ሊነር ኢኩዌሽንስ ይላል። እሺ የተወሰኑትን አብረን እንሰራለን። እሺ ሶልቪንግ ዘ ፎሎዊንግ ሊነር ኢኩዌሽንስ አሁን ለምሳሌ ከኤ እና ከቢ አንዱን ልስራላችሁ ማንን ልስራ? እሺ ቢን ልስራ። ቢን ከሰራው ኤ ተመሳሳይ ነው። ቢን ሰራለው ከ2x 3x እሺ ከዚህ ጋርም እቺን ዲል ልስራ። እሺ እንዲህ እንዲህ ያልን እንሄዳለን። እስኪ b x plus 4 which is equal to 9 ይላል። x plus 4 which is equal to 9 ምንድነው መናደርግ? መጀመሪያ adding both sides negative 4 ከሁለቱም ሳይድ ስንት ስንት ይደምራለው? negative negative 4 ደምርበታለሁ ማለት ነው። ያ ማለት ምን ማለት ነው? x plus 4 minus 4 እንደማለት ነው እኩል ነው እሺ 9 ማይነስ 4 ታደርጋላችሁ። ስለዚህ x እሺ እዚህ ጋር 4 ሲቀነስ 4 ስንት ነው? ከተመሳሳይ ቁጥሮችን ስንቀንስ ምናገኘው ቫልዩ ስንት ነው? 0 ነው 0 ይሆናል። ስለዚህ x ሲደምር 0 ደግሞ ምንድነው? 0 እሺ x which is equal to 9 minus 4 which is equal to 5 ስለዚህ your solution set is what x which is equal to 5 is our solution set እንደዚህ ይመጣል። ቼክ ብታረጉት አሁን 5 ሲደምር 4 ስንት ነው? 9 9 እኩል ነው 9 so your answer is what correct እሺ 3 አሁን 3x minus 7 which is equal to minus 10 ይላል። እሺ እዚች ጋር ስራት ሷን 3x minus 7 which is equal to minus 10 እዚህ ጋር አምጣና ልስራው። እሺ 3x minus 7 which is equal to minus 10 yes 3x minus 7 which is equal to minus 10 so ምንድነው የምናደርገው? the first step is adding on both sides positive 7 ከሁለቱም ሳይድ ላይ ምን አደርጋለሁ? positive positive 7 እደምርበታለሁ ማለት ነው። ስለዚህ 3x እሺ minus 7 plus 7 which is equal to እሺ minus 10 plus what 7 አሁን ምን እያደረኩ ነው? ሲምፕሊፋይ እያደረኩ ነው ማለት ነው። ስለዚህ 3x minus 7 plus 7 0 አይደል? minus 10 plus 7 negative 10 ሲደመር 7 መልሳችን ስንት ነው የሚሆነው? negative 3 አይደል? negative 3 ስለዚህ 3x እሺ which is equal to minus 3 then now እሺ dividing both sides by positive 3 ሁለቱንም ሳይድ በፖዘቲቭ 3 በፖዘቲቭ 3 ምን አደርጋለሁ? አካፍላለሁ። ስለዚህ ምን ይቀረኛል? x which is equal to እሺ minus 1 ሚል solution set so x which is equal to minus 1 is our solution set let us check check ብናደርገው minus 3 what is the value of x minus 1 minus 3 sorry 3 times minus 1 which is minus 7 which is equal to minus 10 እሺ so ሲባዛ በኔጌቲቭ 1 minus 3 minus 3 minus 7 minus 10 minus 10 which is equal to minus 10 is correct so the left hand side and the right hand side are equivalent or equal
So your solution set minus 1 is correct. መልሳችን ምን ነው ማለት ነው? ልክ ነው ማለት ነው። እሺ አሁንም እዚሁ ጋር ይሄኛውን ላጥፋውና አብረን መስራ እየሰራን እንሄዳለን። እሺ አሁን ደሞ መረጥ መረጥ ያረኩ ሰራላችኋለሁ። እሺ ግዴታ ማት ስለሆነ ያው እንደዚህ ፕራክቲስ ካን ተደረገ ይረሳልም አይገባም ደሞ። ስለዚህ ምንድነው የምታደርጉት? ንጹህ ወረቀት ይዛችሁ ፕራክቲስ ያረጋችሁ ነው የምትከታተሉኝ ማለት ነው። ስለዚህ እዚህ ጋር ደሞ ኢ አሁን ኢን እሺ ኢን ለመስራት እንሞክራለን። ኢ ምን ይላል? 5x - 8 which is equal to 2x - 2 5x ሲቀነስ 8 እኩል ነው 2x - 2 የመጀመሪያው ስቴፕ ምንድነው የምናደርግ? ኮሌክቲንግ ላይክ ተርም ነው ቫሪያብሉን በሌፍት ሳይድ እንጻፈው። እሺ ኮንስታንቱን ደግሞ በራይት ሳይድ ወይም ደግሞ እንደፈለጋችሁ ቫሪያብሉን በራይት ሳይድ ኮንስታንቱን በሌፍት ሳይድ መጻፍ ትችላላችሁ። ግን እሺ ኢ ማለት ኢ ይሄው ኢ እዚህ ጋር ልሰራው ነው። እሺ 5x መጀመሪያ ኢኩዌሽኑ መጻፍ ግዴታ ነው። 5x - 8 which is equal to 2x ምን ይለኛል? ማይነስ 2 ስለዚህ 5x - 8 which is equal to 2x - 2 የመጀመሪያው ምንድነው ብያችኋለሁ? ኮሌክቲንግ ላይክ ተርም። አሁን 5 እዚህ ጋር 2x-ን ወደ ሌፍት ላምጣ። እቺን ወደ የታመጣታለሁ? ወደዚህ አመጣታለሁ። 8ን ደግሞ ወደ የትወስዳለሁ? ወደ ራይት ወስዳለሁ። ስለዚህ 5x እሺ ከሌፍት ሳይድ ላይ ማለት ከራይት ሳይድ ፖዚቲቭ የነበረው ወደ ሌፍት ሳይድ ሲመጣ ምን ይሆናል? ኔጌቲቭ ይሆናል። እሺ 5x እሺ ታች ክላስ ስትማሩ ይሄን ታውቁታላችሁ ብዬ አስባለሁ። 5x እሺ 2x ፖዚቲቭ ስለነበረ ወደ ሌፍት ሳመረው ምን ይሆናል? ማይነስ 2x ይሆናል ማለት ነው። እሺ which is equal to እሺ ኔጌቲቭ 8 ነበረው ወደ ሌፍት ወደ ራይት ልወስዶ ነው። 2a 2 ፕላስ ምን ሆነ? 8 ለምን? መጀመሪያ ፖዚቲቭ ስለነበረ ነው። እሺ ናው ምን አደረኩኝ? 5x - 2x አሁን ምንድነው የምታደርጉ? እዚህ ጋር ግራ እንዳትጋቡ። ሁለቱም ቫሪያብል ስለሆነ x x ተመሳሳይ ቫሪያብል ስለሆነ እንደ ቁጥር መቀነስ ነው። ለምሳሌ እዚህ ጋር 10 ሲቀነስ 5 እንደ ኩሉ 5 ብለን እንደምንቀነሰው 5x - 2x ስንት ይሆናል? 3x ወይም ደግሞ 5 - 2 ኢን ብራኬት ምን ይሆናል? x ማድረግም ትችላላችሁ። ግን እንዳል ቫሪያ ተመሳሳይ ቫሪያብል ስለሆነ በቀላሉ 3x ይሆናል ማለት ነው። 3 x ከዛ እዚህ ጋር ኔጌቲቭ ትዋለች ሲደመር 8 ሳረግበት እሺ ኔጌቲቭ ቁጥር አለ። ይሄ ማለት ምን እንደማለት መሰላችሁ? እሺ 8 ገልብጣችሁ መጻፍ ትችላላችሁ። ሲቀነስ 2 እንደማለት። ስለዚህ 8 ሲቀነስ 2 ስንት ነው? 6። ስለዚህ 3x እሺ ማይነስ እኩል ነው ሶሪ ስንት? 6። ከዛ መጨረሻ ላይ ምን አደርጋለሁ? ሲምፕሊፋይ ለማድረግ እሺ 3x ዲቫይደድ ባይ 3 ኤንድ ኦልሶ 6 ዲቫይደድ ባይ ዋት 3 ምን አደረኩኝ? ቫሪያብሉን ኤክስን ብቻዋን አስቀረዋት ማለት ነው። ኤክስ which is equal to ስንት ሆነ ማለት ነው? 2 is your answer። ስለዚህ ቼክ ሂዳችሁ ቼክ ብታደርጉት መልሳችን ተመሳሳይ ነው የሚመጣው። 5 ሲባዛ በ2 10 10 ሲቀነስ 8 2 ሌፍት ሳይዱ ላይ ስንት አለ? 2 እሺ ራይት ሳይዱ እንደዛ ይመጣል ወይ? ቼክ እና 2 ሲባዛ በ2 4 4 ሲቀነስ 2 2 ስለዚህ so the left side and the right side of the equation is equivalent so your answer is correct። ስለዚህ እንዲያረጋችሁ ምን ማድረግ ትችላላችሁ? መስራት ትችላላችሁ። እሺ እሺ ኦኬ። አሁን ደግሞ f እና g f-ን እንዳላዚቲ ዘዚው ጋር እንስራት። f አሁን 10x + 10 - 7 which is equal to 13 ያ የተጠቀመው ከለር ከዚህ የተለየ ስለሆነ አያስቸግራችሁም ብዬ አስባለሁ። ስለዚህ ምንድነው የምናደርግ? መጀመሪያ ብራኬቱን ሪሙቭ እናደርጋለን። 10 ሲባዛ በx ታረጋላችሁ 10 times what what x እሺ ሲደመር አሁንም 10 ሲባዛ በ10 10 ሲባዛ በ10 እሺ ሲቀነስ ስንት? 7 which is equal to 13 አሁን አንድ ስቴፕ ሄድኩኝ ማለት ነው። ከዛ 10x እሺ 10 10x 10 እዚህ ጋር ምን ይቀረኛል? 10x እሺ 10 times 10 እዚህ ጋር ምን አለ? 100 100 - 7 ስንት ይሆናል? 93 ይሆናል። ከዘጠና 3 እኩል ነው ስንት? 13 አለ 13 አንድ 3 ማለት ነው 13 ከዛ 10x + 93 እኩል ነው 13 ስለዚህ ምን አደረኩኝ? እሺ 93ን ወደ ሌፍት ሳይድ ወስዳለሁ 10x ደግሞ
እንዳላዚ ትይዝተውና 10x እሺ እኩል ነው ስንት 13 ሲቀነስ ስንት 93 ታደርጋላችሁ ስለዚህ ምንድነው የምታደርጉት እዚህ ጋር የተልቁ ቁጥር ሳይን ኔጌቲቭ ነው ስለዚህ መጀመሪያ ኔጌቲቭ ታስቀምጣላችሁ ቀድማችሁ ከዛ በኋላ ምን ማድረግ ከተልቁ ቁጥር ትንሹን ቁጥር ካነሳችሁ ያገኛችሁትን ውጤት እዚህ ጋር ማስቀመጥ ነው ስለዚህ ምን እንደ ማለት ነው 93 እስቲ vertically ቀንሶ 1 sorry እሺ 0 8 so your answer is what minus 80 እዚህ ጋር ላይ እዚህ ጋር ምን አለኝ minus sorry 10x አለ ከዛ በኋላ ምን አደርጋለሁ ይሄኛውንም ሌፍት ሳይዱንም ራይት ሳይዱን በ10 በ10 ሳካፈለው ምን ይቀረኛል እሺ x which is equal to minus 80 over 10 ባንዴ መጨረስ ይችላልው ግን ስቴፑን ስቴፕ ባይ ስቴፕ ሜሮ እንዳይከብራችሁ ብዬ ነው ይሄን 0 በዚህ 0 ታጠፉና your last answer is minus 8 ስለዚህ x which is equal to x which is equal to minus 8 is your answer ስለዚህ መልሳችሁ ምንድን ይሆናል x which is equal to minus 8 is your answer ስትቼክ አርኩት መልሱ እዛው ተከታታችሁ ማለት ነው g 7 into y minus 2 plus 21 which is equal to 2y times 3 ይላል እዚህ ጋር አሁን ምንድነው ልክ እዚህ ጋር እንዳደረው ኤፍ ላይ እንደሰራሁት መጀመሪያ ብራኬቱን ሪሙቭ ማድረግ ነው 7 times y 7y minus እዚህ ጋር 7 ሲባዛ እቺንን በዚህ አንዴ ታባዙና ከዛ 7ን በዚህ ታባዙታላችሁ 7 ሲባዛ በ2 minus 14 ይመጣ plus 21 ከዚህ ጋር ደግሞ 2y times 3 6 ምን ነው 2 ሲባዛ በ3 6 6y ይቀራችኋል ማለት ነው ከዛ በኋላ ልክ እንደዛ ያረጋችሁ ይሄንን በተመሳሳይ መስራት ማለት ነው እሺ ሁለተኛ ጥያቄ ምን ይላል verify whether x which is equal to minus 3 is the solution of the linear equation 10x plus 7 እኩል ነው 13 ሲቀነስ 5x or not ይላል አሁን ነው አይደለም ቼክ እናደርጋለን ቆይ እስቲ አንዴ ላጥፋውና እዚህ ጋር ያለውን በፍጥነት ላጥፋውና እሺ ይሄው አሁን ምን ይለኛል x minus 3 የx ዋጋ minus 3 ቢሆን ሶሉሽን ሴት ይሄን ኢኩዌሽን እውነት ያደርገዋል ነው የሚለኝ ጥያቄው ጋር ማለት ነው ስለዚህ ምንድነው ማደርገው ዳይሬክት ሳብስቲቲዩት አድርጌ ከx ቦታ ማይነስ 3 እየተካው ቼክ ማድረግ ነው እዚህ ጋር 10 ሲባዛ እዚህ ጋር የx ዋጋ ስንት ነች ማይነስ 3 ታስገባላችሁ እዚህ ጋር እዚህም ማይነስ 3 አሁን እዚህ ጋር 10 ሲባዛ ባይ ማይነስ 3 ምን ታገኛላችሁ ማይነስ 30 ይሆናል ማይነስ ከዛ ፕላስ 7 እዚህ ጋር 13 ሲቀነስ 5 into minus 3 minus of minus ደግሞ ምን ይሆናል ስታባዙ ፕላስ አይሆንም ፕላስ ስለዚህ 13 ሲደመር 15 መጣ ማለት ነው እዚህ ጋር 13 ሲደመር 15 ኦልሞስት እንት ነው 28 እዚህ ጋር ደግሞ 10 minus 30 እዚህ ጋር ምንድነው የሚሆነው minus 30 minus 30 plus 7 እሺ minus 23 minus 23 እና 28 እኩል ናቸው እንዴ አይደሉም ስለዚህ your answer is ምንድነው ኖት ነው እኩል አይደሉም ብላችሁ መስራት ቼክ አድርጉ እናንተ አንድ ባንድ ይሄን እንት ያረጋችሁ ማለት if the sum of two consecutive numbers is 67 then find the numbers ይላል እዚህ ጋር ደግሞ የሁለት ተከታታይ ቁጥሮች እሺ ድምር ስንት ቢሆን ይላል 67 ቢሆን እሺ ይቅርታ እሺ የሁለት ቁጥሮች ድምር ስንት ቢሆን 67 ነው ይላል የሁለት ተከታታይ ቁጥሮች ድምር 67 ነው then find the numbers ነው የተባልኩ እሺ አሁን ለምሳሌ የመጀመሪያው ቁጥር ለምሳሌ ምን ብለን ብንነሳ n ቢሆን እሺ የn ተከታይ ምንድነው የሚሆነው ከn ላይ አንድ መደመር አለ የሚሆነው ስለዚህ ምን እናደርጋለን አሁን ስንጀምር let x and y be the two consecutive numbers ወይም ደግሞ እንደሱ ከማለት ይልቅ ምንድነው ምን let n be the first what let n be the first number then the consecutive of n is n plus 1 ይሆናል አላ የመጀመሪያው n ቢሆን የn ተከታይ ምንድነው የሚሆን n plus 1 አይደል እንደሚሆን 1 ይሆናል አላ የመጀመሪያው n ቢሆን ከዛ የn ተከታይ n plus 1 ይሆናል so the sum of these two numbers is equivalent to 67 ተብለናል ስለዚህ n ሶሉሽን ብላችሁ ነው የምትሰሩልኝ n+
እሺ አንደኛው የመጀመሪያው n ነው የn ተከታይ ደግሞ ምን ይሆናል n plus 1 which is equal to 67 ታረጋላችሁ አዎ ከዛ n plus n ምን ይሆናል twice እዚህ ጋር twice of n ከዛ plus 1 እኩል ነው ስንት 67 ስለዚህ ምን ታረጋላችሁ ከቀኝም ከግራም ስንት ቀንሳላችሁ አንዳንድ ቀንሳላችሁ ስለዚህ ምን ይቀራችኋል እዚህ ጋር twice of n 2n እሺ which is equal to ስንት ይሆናል 67 ሲቀነስ 1 እሺ 2n which is equal to ስንት ምን ይቀራኝ 60 ይቀራኝ 63 so but divided both sides by 6 ሁለቱንም ሳይድ በሁለት በሁለት ተካፈሉ n which is equal to ስንት 33 ሚሊ ይቀራችኋል so the first number is what 33 ከዛ የመጀመሪያው ቁጥር ማነች 30 3 የ33 ተከታይ ደግሞ ምን ይሆናል አንድ ስንደምርበት ስንት ይሆናል 34 ስለዚህ n which is equal to ስንት 33 አለ 33 ከዛ የn ተከታይ ደግሞ which is equal to ስንት ይመጣ 33 እሺ 33 plus 1 ይሄኛው ደግሞ ምን ይሆናል ይሄኛው ይቀርታ እዚህ ጋር n plus 1 ለማለት ፈልጊ ነው n plus 1 n plus 1 የዚህኛው ተከታይ ማለት ስንት መጣ 33 ስንት መጣ 34 አሁን ሁለቱን ቁጥሮች እንደመር ስንት ይመጣሉ the sum of 33 and 34 is given us 60 ሰም ስለዚህ ሶሉሽን ሴታችን ምን ይሆናል n which is equal to 33 and n plus 1 which is equal to 34 so the two consecutive numbers are 33 and what 34 ብላችሁ አስቀምጣላችሁ ማለት ከዛ ሲስተምስ ኦፍ ሊነር ኢኳሽን ኢን ቱ ቫሪያብልስ ሚለውን በሌላ ቪዲዮ እናየዋለን ለዛሬ ይበቃናል ቪዲዮውን አይታችሁ ከተመቻችሁ ሼር ላይክ እና ሰብስክራይብ ማድረግ እንዳትረሱ አመሰግናለሁ ጨርሻለሁ